ሰላም ተነስተልን ውድ የቻናላችን በተሰቦች እነሆ ከሳቱ መረጃዎች ጋር መጥቻለሁ። የሳቱ መረጃ ትኩረት የሚያደርጋው በሀገር ውስጥ ጉዳዮች ላይ ብቻ ነው። በተለይም ኢትዮጵያ አየር መንገድ ያወጣው አንድ ዘገባ አለ። ከዛም ቀጥሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በባለስልጣኖች ላይ ገደብ ጥሏል። ገደብ የጣለው በምን ጉዳይ ላይ ነው የሚለው ነው። እንግዲህ ከቀዳሚ መረጃ ሲጀምር የኢትዮጵያ አየር መንገድ የሀገር ውስጥ በረራዎች እጅግ በጣም እንደጨመሩና የደንበኞቹን ብዛትም ከ3 ሚሊዮን በላይ እንደሆነው ገልጿል። ከዚህ ጋር በተያያዘ በተለይም በ50 ሚሊዮን ዶላር የማስፋፊያ ግንባታ አካሂዶ ከሰሞኑ ለተሳፋሪዎች ተርሚናሉን ክፍት ማድረጉ ይታወቃል። አየር መንገዱ ይህንን ጉዳይ ሲገልጽ የመካከለኛ ኢኮኖሚ ደረጃ ያላቸው ዜጎች ቁጥር ከፍ በማለታቸው ነው ብሉም፣ ተንታኞች ደግሞ በሀገሪቱ ውስጥ የተንሰራፈው የጸጥታ ስጋት ጋር በተያያዘ በመደበኛ ትራንስፖርት ሲጓዙ እገታና ዝርፊያስ በመሸሻቸው ነው ስሉ አየር መንገዱና እንዲሁም ደግሞ የተለያዩ ተንታኞች በጉዳዩ ዙሪያ ላይ እየተወዛገቡ ይገኛሉ። እንደ አየር መንገዱ ዘገባ ከሆነ ገለጻ ከሆነ ነቀምት፣ አክሱምና ደምቢዶሎ አዲስ በረራ እንደሚጀምር ተገልጿል። ሁለተኛ መረጃ ትኩረት የሚያደርገው ጠቅላይ ሚኒስትር ዶክተር አብይ አህመድ በመንግስት የስራ ኃላፊዎች ላይ እገዳ ጣለ የሚለው መረጃ ነው። ይህም በምን ዙሪያ ነው የሚለውን ቀጥለን የምንመለከት ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በመከላከያ ስፔሻላይዝድ ሆስፒታል ሲያስመርቅ አንዳንድ ንግግሮች ማድረጋቸው ይታወቃል። በዚህ ዙሪያ ጠቅላይ ሚኒስትር ዶክተር አብይ አህመድ ከእንግዲህ ማንኛውም የመንግስት ከፍተኛ ባለስልጣን ሕክምናውን መከታተል ያለበት ወይም ሕክምና አገልግሎት ማግኘት ያለበት በሀገር ውስጥ ብቻ ነው፣ ይሁን በመከላከያ ስፔሻላይዝድ ሆስፒታል ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የተናገሩት ከሰሞኑ እንግዲህ ከ35 ዓመታት ቆይታ በኋላ ግንባታው ተጠናቆ ለአገልግሎት ክፍት የተደረገውን የመከላከያ ዘመናዊ ስፔሻላይዝድ ሆስፒታል ሲያስመርቁ እንደሆነ ተገልጿል። የዚህ ሆስፒታል ግንባታ የተጠነሰሰው ወይም ደግሞ መሰረት ድንጋይ የተጣለው በደርግ ወቅት በነበሩት በጤና ባለሙያዎችና ሌሎች ሰዎች ተነሳሽነት ቢሆንም አሁን ደግሞ ግንባታው በኢህአዴግ ጊዜም ባይጠናቀቅም እኛም ግን ያንን እነሱ በሶስተኛ መንግስት ላይ ግንባታውን እውን አድርገናል። ጠቅላዩ አክሎ ሲናገሩ የሀገር ግንባታ የትውልድ ቅብብሎች ነው የምንለውም ለዚሁ ነው። ሌላው ያልጨረሰውን እኛ እንጨርሳለን፣ ሌላው እኛ ያላጠናቀቀውን ደግሞ ሌላው በተራው ያጠናቅቃል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ በጣም ድንቅ የሆነ ንግግር መልእክት በወቅቱ አስተላልፈዋል። እንደ ጠቅላይ ሚኒስትሩ ግልጻ ከእንግዲህ ማንኛውም የመንግስት የስራ ኃላፊዎች ለሕክምና አገልግሎት ወደ ውጭ ሀገር እንዳይጓዙ ገደብ ጥሎባቸዋል። ጠቅላይ ሚኒስትሩ ይህንን ገደብ የጣሉት ውስን የውጭ ምንዛሪዎችን ብክነት ለመቀነስና ወደ ውጭ ሀገራት ቢጓዙ ማግኘት የሚችሉትን አገልግሎቶችን እዚሁ በሀገር ውስጥ በመከላከያ ስፔሻላይዝድ ሆስፒታል ማግኘት ይችላሉ የሚለውን ማረጋገጫ ከሰጡ በኋላ ነው። የመከላከያ ስፔሻላይዝድ ሆስፒታል በሀገራችን ካሉ ሆስፒታሎች መካከል ቀዳሚ ደረጃ ይይዛል ሲሉ እሳቸው በአንደበታቸው ተናግሯል። ሆስፒታሉ እንግዲህ የሳምባ የልብና የነርቭ ቀዶ ጥገና አገልግሎቶችን ይሰጣል ተብሎ ተገልጿል። በአጠቃላይ የመከላከያ ስፔሻላይዝድ ሆስፒታል በቂ የሕክምና አገልግሎት ስለሚሰጥ ማንኛውም የመንግስት የስራ ኃላፊዎች የሕክምና አገልግሎት ማግኘት ያለባቸው እዚሁ መሆን እንዳለበትና የጤና ጥበቃ ሚኒስትሩም አፈጻጸሙን እየት እንዲከታተል ጥብቅ መመሪያ ለአስት ጠቅላይ ሚኒስትር ዶክተር አብይ አህመድ አስተላልፏል። በሆስፒታሉ የተሟላ አገልግሎት የሚሰጥ ከሆነ የውጭ ምንዛሬውን ከመቆጠብ አንጻርና አላስፈላጊ ጉዞዎችን እንዲሁም ደግሞ የባለጉዳዮች መንከራተትን ለመቀነስ ለቅ ያለ ሚና ይጫወታል የሚል የግል ሀሳብም አለኝና በአጠቃላይ ለሳቱ ያዘጋጀሁት መረጃዎች ይህንን ይመስላሉ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልኝ።